ሀገራችን በዲፕሎማሲው ዘርፍ ብዙ ክፉ ደግ ያየችበት የህዳሴ ግድብ ከተጀመረ 10 አመት ሞላው። ግድቡ አሁንም አላለቀም። ይልቁንም ከጎረቤት ሀገራት ጋር ጦር ያማዝዝ ይዟል። ብስራት ከፈለኝ ይህን የተመለከተ ዝርዝር አዘጋጅቷል። ሁለቱ በተመሳሳይ ዘመን የተጸነሱ ግድቦች በተመሳሳይ ጊዜ መወለድ አልቻሉም። ግብጽ በሶቪየቶች መንግስትና አስዋን ግድብን መገንባት በጀመረች በአራት አመት ጊዜ ውስጥ ኢትዮጵያ በ1956 ዓ ም ከአሜሪካ የተፈጥሮ ሀብት ልማት ቢሮ ጋር በመተባበር አባይ ላይ የአዋጭነት ጥናት አድርጋለች። ግብጽ በአስር ዓመት ጊዜ ውስጥ አስዋንን ከታላቅ የሰው ሰራሽ ሐይቅ ጋር ለፍሬ ስታበቃ፣ ኢትዮጵያ ግን ጥናቷን ታቅፋ ቀርታለች። ለግድቡ የፋይናንስ ምንጭ ትሆናለች የተባለችው አሜሪካም ልቧ ወደ ግብጽ ሸፈተና ራቀች። ከዚያ በኋላ አብዮትና የእርስ በርስ ፍልሚያ ያስጎነበሳት አገር ጥናት ባጠናች በ47 ዓመቱ ቤኒሻንጉል ጉሙዝ ክልል ጉባ ወረዳ ላይ የመሠረት ድንጋይ አስቀመጠች። አባይ ለግብፃውያን ብቻ ሳይሆን ለኢትዮጵያውያንም ልዩ ትርጉም ያለው ወንዝ ስለመሆኑ እንኳን ያገር ሰው ወንዝ ተሻግሮ ያለውም ሰው ሲመሰክር ኖሯል። በአባይ ወንዝ ላይ ብዙ አጥንተው የጻፉት የቦስተን ዩኒቨርሲቲው ፕሮፌሰር ጄምስ መኬን አባይ ለኢትዮጵያ ስጋ ብቻ ሳይሆን ነፍስም ያለው ወንዝ ነው ሲሉ ይገልጹታል። ለስጋ ፍላጎት የሚሆን ቁሳዊ ሀብት፣ ለነፍስ ምግብ የሚሆን መንፈሳዊ ቅርስ ያለው መሆኑን ያትታሉ። መጋቢት 24 2003 ዓ.ም የመሰረት ድንጋይ የተቀመጠለትን ግዙፍ ግድብ በምናብ የቆየን ሀብት ወደ መሬት እንደማውረድ ይቆጥሩታል። በቅርቡ የሃርቫርድ ዩኒቨርሲቲ ተማሪዎች በሚጽፉበት ሃርቫርድ ኢንተርናሽናል ሪቪው ላይ ጽሑፏን ያሰፈረችው አሜን ጋሻው ዋተር ሬኔሳንስ በሚል ባቀረበችው ጽሑፍ ላይ የግድቡን ግንባታ የውሃ ዳግም ውልደት ስትል ትገልጸዋለች። ስፔን እንደ ሌሎች የአውሮፓ ሀገራት ከገባችበት ጭፍግ ጉዞ ወደ ህዳሴ በገባችበት ዘመን ኤልግሪኮ የተሰኘው ዝነኛ የሥነ ጥበብ ሰው ትቶ እንዳለፈው፣ ህዳሴ ግድብም በቀጣዩ የኢትዮጵያ ጉዞ ላይ ያልተናነሰ አሻራ እንደሚያስቀምጥ አሜን ትሞግታለች። የኤልግሪኮ የስዕልና የሥነ ሕንፃ አስተዋጽኦ በሚገባ የተወሳው ከሥራዎቹ ከ400 ዓመታት በኋላ መሆኑን የምትገልጸው ጸሐፊዋ የአባይ ግድብም ከዛሬ የዘለለ ሚና እንዳለው ታስረዳለች። ኢትዮጵያ አባይና ህዳሴ የሚሉት ቃላት በዋናነት የተገናኙት ከአዲሱ ሚሊኒየም በኋላ ነበር። የኢህአዴግ መንግሥት በሚሊኒየም በዓል አከባበር ወቅት አዲሱ ሚሊኒየም የኢትዮጵያ ህዳሴ የሚበሰርበት ዘመን ነው ሲል በመሪው አቶ መለስ ዜናዊ በኩል አወጀ። ከዓመታት በኋላ ሚሊኒየም የተሰኘው የአባይ ግድብም የታላቁ የኢትዮጵያ ህዳሴ ግድብ የሚል መጠሪያን አገኘ። ግድቡ እንደ አውሮፓ መነሳት ኢትዮጵያን ያድሳል ተባለ። ከፈረንሳይ አፍ የተወለደውን ሬኔሳንስ የሚለውን ቃል ህዳሴ የሚል አቻ ሲያገኝ ጽንሰ ሐሳቡ ብዙ አስወርቷል። አውሮፓ ከሮማና ግሪክ ስልጣኔ በኋላ መፍዘዝ፣ መድከም፣ መደናገርና ወደ ኋላ ምቅረትን ታዘባ ቆይታለች። በመካከለኛው ዘመን የተነሱ ፈላስፋና ጠቢባን ግን ከየቦታው ብቅ ብለው ማሰብና መፍጠር ያዙ። አውሮፓም ዳግም ተወለደች ያስባሉ ፈጣሪዎችን አየች። የማተሚያ ማሽን ተፈጥሮ ወረቀትን ብቻ ሳይሆን ዕውቀትንም ማተምና ማሰራጨት ያዘ። የባህር ተጓዦች አቅጣጫ ጠቋሚ ኮምፓስ ተሰራላቸው። የሥነ ህዋ ጥበብ አደገ። የሰው ልጅ ክብር አገኘ። በአመክንዮ መነጋገር ቦታ ያዘ። ሐሳብ፣ ጥበብና ፍልስፍና ግዙፍ ስፍራን አገኙ። ይህ ሐሳብ ወደ ኢትዮጵያ ሲመጣ ኢትዮጵያን ወደ ነበረችበት ስልጣኔ የሚመልሳት ጉዞ ልማት ነው። ስለዚህም ልማትን በማፋጠን ህዳሴን ማስገኘት ይቻላል የሚል ሐሳብ ተነሳ። እርግጥ ሁሉም ልሂቃን ስምም አልነበሩም። ኢህአዴግ ልማትን የማፈኛ መንገድ አድርጎታል የሚሉት ልሂቃን ህዳሴ የሚለውን ሐሳብ አጣጥለዋል። ሐሳቡ በአባይ ወንዝ ዙሪያ ሲተገበር እንኳን የአረቡ ዓለም አብዮትን በኢትዮጵያ ላለማስገባት የታሰበ ፕሮጀክት ነው አስብሏል። በእርግጥ በአባይ ላይ የተሠራው ፕሮጀክት በአንጻራዊነት ካሉ ብሔራዊ ፕሮጀክቶች የተሻለ መግባባትን ማስገኘቱ ኢትዮጵያውያን ለአባይ የማይናወጥ ቦታ እንዳላቸው አሳይቷል። በሃርቫርድ ዩኒቨርሲቲ የሥነ መንግሥት አጥኚ የሆነችው አሜን አባይ ለግብጾች የሚሰጠውን ቦታ ለኢትዮጵያ ማስገኘት እንደሚገባ ትገልጻለች። አስዋን ግድብ ለግብጽ ኢኮኖሚ 10 ቢሊዮን ዶላር በየዓመቱ እንደሚያበረክት፣ ይህም ከዓመታዊ ምርቱ 4% የማዋጣት ያህል እንደሆነም ታስረዳለች። ግድቡ 45% የሚሆነውን
የግብጽን የኃይል አቅርቦት መያዙም ሌላ ትልቅ ድርሻ ነው ባይነች። ኢትዮጵያው ግድብም ኃይልን ከማቅረብ በዘለለ ትርጉም ያለው ለውጥ ለኢኮኖሚውም እንደሚያበረክት አስፍራለች። ዘንድሮ ከተጀመረ 10 ዓመት የደፈነው የታላቁ የኢትዮጵያ ህዳሴ ግድብ የአርበኝነት መገለጫ መሆኑም ሌላው መልኩ እንደሆነ የአሜን ጋሻው ጽሑፍ ይሞግታል። በ15ኛው መቶ ክፍለ ዘመን ኮሲሞ ዲ ሜዲቺ በአስቸጋሪ ሁኔታ ውስጥ ሆኖ ፍሎረንስን የባህል የኢኮኖሚና የፖለቲካ ግንባታ ማዕከል እንዳደረገው ኢትዮጵያም በብዙ ዓለም አቀፍ ግፊትና ተቃውሞ ውስጥ ሆና ግድቡን እየገነባች መገኘቷን ታነሳለች። ኮሲሞ ዲ ሜዲቺ በውስን ሀብት ሀገሩን እንዳለማው ከዓለም ባንክ ብድር የተከለከለችው ኢትዮጵያ የሀገር ውስጥ ሀብትን በጥንቃቄ መጠቀም ነበረበት ትላለች ጸሐፊዋ። የሀገር ሰው ከውስን ሀብቱ ላይ ቦንድ እየገዛ የግድቡን ግንባታ ማስቀጠሉ በብዙ ሀገራት የታየው አይነት አርበኝነት ይመስላል። በሁለተኛው የዓለም ጦርነት ወቅት በድርቅና በኢኮኖሚ ቀውስ ጊዜ የሀገርን ቦንድ መግዛት በመላው ዓለም የተለመደ አርበኝነት መሆኑንም የሃርቫርዷ ተማሪ ትገልጻለች። አሜን በጽሑፏ ካነሳችው ነጥብ ሌላኛው ግድቡ የኃይል አሰላለፍና የዓለም ሀገራት እጅ ያልተለየው መሆኑንም ታስረዳለች። ከኮንጎ እስከ አሜሪካ፣ ከእስራኤል እስከ ቻይና የሚገኙ ሀገራት ከግድቡ ግንባታ ጋር ስማቸው መያያዙንም ታስታውሳለች። በእርግጥም ግድቡ ብዙ መጓተቶችና የሴራ ትንታኔዎች ምንጭም ሆኗል። የግድቡ ግንባታ ሀ እንደተባለ ግብጾች የእስራኤልን እጅ ተመልክተናል አሉ። አብደል ባሪ አትዋን የተባሉ ጸሐፊ ለንደን መቀመጫውን ላደረገው አልቁድስ አልአረቢ ሲጽፉ እስራኤል ግብጽን ለማስጠማት ከኢትዮጵያ ጋር ግድቡን መጀመሯን ተከራክረው እስከ መጻፍ ደርሰዋል። የእስራኤልና ቻይና ኩባንያዎች በግድቡ ላይ መሳተፋቸው ግብጽ ግድቡን ወታደራዊ እርምጃ እንዳትወስድበት እንዳደረጋት የግብጽ ሰዎች ሲናገሩ ተደምጠዋል። በግድቡ ግንባታ ወቅት የአብዮትና የለውጥ ጫጉላ ላይ የነበረችው ግብጽ በግድቡ ላይ በቀጥታ የምታደርሰው ተጽዕኖ ዝቅተኛ እንደነበር ግልጽ ነበር። ግብጾች የእስራኤልን ስም በድጋሚ ያነሱት ከሁለት ዓመታት በፊት ነበር። እስራኤል የኢትዮጵያን ግድብ ለመከላከል የሚሆን የአየር መቃወሚያ ሰጥታለች የሚለው ጉምጉምታ በካይሮ ያለው የእስራኤል ኤምባሲን ማስተባበያ እስከ ማውጣት አስደርሶታል። ኢትዮጵያ በተራዋ የለውጥ ዘመን ላይ ስትደርስ የግብጽ ዲፕሎማሲያዊ ጫና ይሎ አሜሪካን የ130 ሚሊዮን ዶላር እርዳታ እስከ መያዝ አድርሷታል። ግብጽ ከሶማሊያ እስከ ብሩንዲ፣ ከኤርትራ እስከ ኮንጎ ያሉ ሀገራት በኢትዮጵያ ላይ እንዲነሱ ያላደረገችው ጥረት የለም። በቅርቡ ሶማሊያን የመሰሉ ሀገራት በግድቡ ግንባታ ላይ የተቃውሞ ድምፅ እንዲያሰሙ ለማድረግ ብዙ ደክማለች። በይፋ መቃወም ባይኖርባቸው እንኳን ግድቡ የኤሌክትሪክ ኃይል ሲያመነጭ ኤሌክትሪክ እንዳይገዙና የኤሌክትሪክ አቅርቦቱን ከግብጽ ማግኘት እንደሚችሉ ለማግባባት ብዙ ሥራ እየተሠራ መሆኑን የአልሞኒተር ዘገባ ጠቁሟል። የግድቡ ግንባታ ከአንድ የኤሌክትሪክ ኃይል ማመንጫ ግንባታ በላይ መሆኑን ብዙ አጥኚዎች ይስማማሉ። ግድቡ የኤሌክትሪክ ብቻ ሳይሆን ቀጠናዊና አህጉራዊ ኃይልም ለኢትዮጵያ እንደሚያመነጭላት የሚጽፉት ደግሞ ሮበርት ፕሪንስ ናቸው። የግብጽ ስጋት ከቴክኒካዊ ጉዳዮች እንደሚልቅ የሚያነሱት የዴንቨር ዩኒቨርሲቲ ተመራማሪ የነበሩት ፕሪንስ ግብጽ በአካባቢው ያለው ጉልበቷ ከግድቡ ግንባታ በኋላ በኢትዮጵያ እንደሚፈተንባት ያነሳሉ። ይህ ስጋት የግብጽ ብቻ ሳይሆን የሳውዲና የኤምሬቶችን የመሳሰሉ የገልፍ ሀገራትም እንደሆነ ይጨምራሉ። ግድቡ ኢትዮጵያን የቀጠናው ግዙፍ ሀገር ከማድረጉም በላይ ከሌሎች ሀገራት ጥገኝነትም የማላቀቅና የመደራደር አቅምን የሚጨምር መሆኑን ምሁሩ ይገምታሉ። ኃይልን ለሌሎች ሀገራት መሸጥ ደግሞ አካባቢያዊ ትስስርን ለመፍጠር የሚረዳ አፍሪካዊ ፕሮጀክት መሆኑንም ይመሰክራሉ። በግድቡ የአስር ዓመት ታሪክ ውስጥ የሀገሪቱ ፖለቲካ ብዙ ተጉዟል። በመጋቢት 2003 እና በመጋቢት 2013 መሃል እጅግ ብዙ ልዩነቶች አሉ። መለስ ዜናዊ፣ ኃይለማርያም ደሳለኝና አብይ አህመድ የተባሉ ጠቅላይ ሚኒስትሮች ተፈራርቀዋል። በሀገሪቱ አውራ ፓርቲ ውስጥ ግዙፍ የኃይል ሚዛን ለውጥ ታይቷል። የፖለቲካ ተዋናያን አሰላለፍ ተቀይሯል። ግድቡ በራሱ የፖለቲካ ኢኮኖሚ ሽኩቻዎችና ፍጭቶች ታይተውበታል። የግድቡን ኤሌክትሮ መካኒካል ሥራ የያዘው ሜቴክ በግድቡ ግንባታ የሚወደስበት ዘመን አክትሟል። ኮንትራቱን ተነጥቋል። መሪዎቹም በሀብት ውድመትና ዝርፊያ ተከሰዋል። የግድቡ ምልክት የሆኑት ዋና መሐንዲስ ስመኛው በቀለ በመሃል መስቀል አደባባይ በመኪናቸው ውስጥ ሞተው ተገኝተዋል። በዚህ ሁሉ መስቀልቅል ውስጥ ግን አንድ ነገር አልተቀየረም። በዚህ ሁሉ የፖለቲካ ሽኩቻ ውስጥ ከቦታው የቀረ ነገር አለ።
የኢትዮጵያውያን ልብ። ኢትዮጵያውያን የትኛውም ኃይል መጥቶ ቢሄድ ግድቡ ከስያሜ እስከ አስተዳደር ለውጥ ቢያደርግ ከታቀደለት የአምስት ዓመት የግንባታ ጉዞ አስር ዓመት ላይ ቢደርስ በወንዛቸው የሚለማውን ግድብ የሉዓላዊነት ጉዳይ አድርገው ታይተዋል። ደግሞም ተስፋ ያደረጉ ይመስላሉ። አውሮፓ በመካከለኛው ዘመን እንደተነሳችው ባይሆን እንኳ የስዊዝ ቦይና የአስዋን ግድብ ግንባታ ግብፅን በኃይል ሚዛን እንድታነሳ እንዳደረጋት፣ የህዳሴ ግድቡም ለኢትዮጵያ ሀገራቸው ሚዛን ማንሻ እንደሚሆን ይጠብቃሉ። ይህ የዋዜማ ሬዲዮ የዜና መጽሔት ነው። በሀገራችን ታሪክ ለሀገራችን ዋጋ የከፈሉ ቀንተሌት የደከሙ ስመጥር ዲፕሎማቶች የመኖራቸውን ያህል ዲፕሎማትነትን ያልተፈለጉ ባለስልጣናትን ገለል ማድረጊያ ላዛውንት ባለስልጣናት መጦሪያ ሲሆን መታዘባችንም አልቀረም። ዲፕሎማት ለመሆን የሚያስፈልግ ስብዕና እንዴት ያለ ነው? የሀገራችን የዲፕሎማሲ ቁመናስ ምን ጎድሎ ይታይበታል? ባለሙያ አነጋግረናል። አሸናፊ እንዳላዘጋጅቶታል። አንድ ሀገር ከሌሎች ሀገራት ጋር ለሚኖራት መልካም ግንኙነትና ወዳጅነት ዲፕሎማሲ ቀዳሚውና መሰረታዊ መንገድ ነው። ዲፕሎማሲ አካሄዳቸውና መርሃቸውን የተሻለ ያደረጉ ሀገራት ጉርብትናቸውና ወዳጅነታቸውን ከማጠናከር ባለፈም በርካታ ጥቅሞችን እንዳስገኘላቸው ይገልጻሉ። ኢትዮጵያ ከቅርብ ጊዜያት ወዲህ በተለይም በታላቁ የኢትዮጵያ ህዳሴ ግድብ፣ በትግራይ ጦርነትና በሱዳን ድንበር ጥሶ መግባት ዙሪያ በመታረጋቸው ዲፕሎማሲያዊ አካሄዶች በርካታ ትችቶች እየተሰነዘሩባት ይገኛል። መንግስት ምንም እንኳን በዚህ ክስ ላይ ባይስማማም ዛሬም በርካታ የዲፕሎማሲ ስራዎች እየተሰሩ መሆናቸውን ይገልጻል። ከዋዜማ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ የአፍሪካና እስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር ዶክተር ሳሙኤል ተፈራ ኢትዮጵያ ለአመታት የነበራትን መርህን መሰረት ያደረገ አካሄድ በማንሳት ከሄዷ ከጊዜው ጋር ሊዘምን አለመቻሉን ይገልጻሉ። ያው የኢትዮጵያ እንደሚታወቀው በመርህን መሰረት ያደረገ በትብብር መንፈስ በወዳጅነት መንፈስ የተቃኘ የዓለም አቀፍ ግንኙነት ፖሊሲ ነው የነበራት። የዲፕሎማሲ ወይም የዓለም አቀፍ ግንኙነት ታሪካችን ከዘመናዊ የሀገር ግንባታ ወይም ስቴት ፎርሜሽን አንስቶ የነበረውን ስናይ ማለት ነው ወደኋላ መለስ ብለን። ስለዚህ ከብዙ ሀገራት ጋር በተለይም እርስ በርሳቸው በወዳጅነት ስሜት ከማይተያዩ ሀገራትም ጭምር ኢትዮጵያ የእነዚህ ሁሉ ሀገሮች ወዳጅ ሆና ነው የምናውቀው እስከ ቅርብ ታሪካችን ድረስ። ቻይናና አሜሪካ፣ ቻይናና ራሽያ፣ ራሽያና አሜሪካ እርስ በርስ ባይስማሙም ከኛ ጋር ግን ያላቸው ወዳጅነት የተመጣጠነ ነበረ። መርህን ያስቀደመ ስለሆነ ግንኙነታችን ማለት ነው። ያ መልካም ሆኖ ሳለ ግን ዓለም ደግሞ ባለፉት አንድ አምስት ስድስት ዓመታት ይሄ በተባበሩት መንግስታት ማዕቀፍ ወይም ግሎባል በሆነው የአስተዳደር ወይም የመንግስታት የግንኙነት መዋቅር ሳይሆን በተናጠል ወይም በጋራ ወይም በጣም ከሄደ ደግሞ በሶስትዮሽ አንዳንድ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥቅሞችንና ፍላጎቶችን ማለት በግንኙነት የሚያደርጉት ሀገራትን ፍላጎቶች ያማከለ ግንኙነት እየጠነከረና እየበዛ መምጣቱ እናያለን። ለምሳሌ በትራምፕ ዘመን የነበረውን የአሜሪካን መንግስት አቋም ስናይ የአሜሪካን ጥቅም እስካስከበረ ድረስ ከቀጣናዊ ወይም አህጉራዊ ድርጅቶች ይልቅ ከኢንዲቪዥዋል ሀገሮች ጋር በተናጠል ከሀገራት ጋር የሚደረግ ግንኙነት ላይ በጣም ትኩረት ሰጥቶ የሚንቀሳቀስ ጥቅም ላይ ፎከስ ያደረገ ሆኖ እናገኘዋለን። የኛ የዲፕሎማሲያዊ ግንኙነት በዚህ መልኩ ራሱን እየቀየረ አልመጣም። አንዳንድ ጉዳዮች የተናጠል ኢንጌጅመንት ይፈልጋሉ። አንዳንዶች በአህጉር ደረጃ በቀጠና ድርጅቶች ደረጃ ያለን የዲፕሎማሲ ስራን ይጠይቃሉ። እኛ ግን ሁሉን አቀፍ የሆነ አንዳንድ ስፔሲፊክ የሆኑ ኢንትረስቶች ላይ ፎከስ ያላደረገ እንቅስቃሴ ነበር ስናደርግ የነበረው። ያ ደግሞ በተወሰነ መልኩ ጎድቷል የሀገሪቷን ጥቅም ብዬ አስባለሁ። እና የውጭ ጉዳይ ፖሊሲያችን አንደኛ ዜጋ ተኮር አልነበረም፣ ሁለተኛ አሁን ያልኩህን አይነት መንገድ የተከተለ ራሱን ከጊዜው ጋር እያዘመነ የመጣ አልነበረም ብዬ ነው የምገመግመው። ያካሄድ በተለይም የህዳሴ ግድቡ ላይ ግብፅና ሱዳን እየፈጠሩት ያለውን ጫና በቀላሉ መቋቋም እንዳይቻል አድርጓል የሚሉት ባለሙያው መንግስት እሳት ማጥፋት ላይ ብቻ ትኩረት ከማድረግ ይልቅ በርካታ ስራዎችን ሊሰራ እንደሚገባ ይመክራሉ። ብዙውን ጊዜ ስራችን መንግስት ምንድን ነው የእሳት ማጥፋት ዘመቻ ላይ ያተኩራል። ዘላቂ የሆነ በየጊዜው ሁኔታዎችን እያጠና የሚሄድ ጠንካራ ልክ ኢንቨስተሮችን ሚስዮኖቻችን ኢንቨስተሮችን የውጭ ኢንቨስተሮችን በማምጣት ፎሬን ዳይሬክት ኢንቨስትመንት እንዲጨምር ኢኮኖሚው እንዲያሰራራ የሚያደርጉትን ስራ ያህል ለዛ የሚያወጡትን ኃይል እና ጊዜ በፐብሊክ ዲፕሎማሲው
ህዝብ ለህዝብ ፖለቲካው ላይ በደንብ አድምቶ ያለ መስራት ሀገሪቷን ፕሮሞት ያለ ማድረግ ለምሳሌ ያህልም ካስፈለገ ኢትዮጵያ ከያው ከኒውዮርክ እና ከጄኔቭ ቀጥሎ ትልቅ የሆነች የዲፕሎማቲክ ሴንተር ነች፣ ማዕከል ነች። እዚህ ውስጥ በጣም የብዙ ሀገር ኢንትረስቶች፣ የብዙ መልቲናሽናል ኢንስቲትዩሽንስ፣ ኮርፖሬሽንስ ሪፕሬዘንቴሽኖች፣ ውክልናዎች አሉ። እነዚህ በቅጡ ስለ ኢትዮጵያ ዲፕሎማሲያዊ፣ ታሪካዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ባህላዊ እሴቶች የሚያውቁበትን መንገድ አልፈጠርንም። ተቋሞቻችን እነዚህን ሰዎች በመጠቀም በዘለቄታው ችግር ሲፈጠር ብቻ ፕሊ በማድረግ ያንን ሀሳባችንን ተቀብለው አንደርስታንድ እንዲያደርጉን፣ እኛን እንዲደግፉን፣ ለእኛ እንዲቆሙ ከማድረግ ያለፈ በደንብ የተጠና በዚህ ባሉበት በሚቆዩበት ጊዜ ስለ ሀገሪቷን አሁን ቅድም የጠቀስኳቸውን ኤሪያዎች ላይ ዘርፎች ላይ በሙሉ ትኩረት ሰጥቶ የማሰልጠን ኢንፎርም የማድረግ ስራ ብዙ ጊዜ አንሰራም እና ችግሮች ሲመጡ አዲስ ናቸው። እንደ አዲስ ነው የሚማሩት፣ እንደ አዲስ ነው ሁሉም ነገር የሚሰሙት እና ያ ብዙ ዋጋ እንድንከፍል አድርጎናል ብዬ አስባለሁ። ሁለተኛው ደግሞ ከሚዲያ ጋር የተያያዘ ነው። ያው የፒአር ስራችን ላይ በጣም ዊክ ነን። ለምሳሌ አሁን ማይካድራ የነበረውን እልቂት ማንሳት ይቻላል። ከዛ በኋላ ደግሞ አምነስቲ ኢንተርናሽናል ያወጣውን አክሱምን በተመለከተ የኢትዮጵያ መንግስት ተገቢ አይደለም፣ ሀሰት ነው ብሎ የሚያስተባብለውን ሪፖርትም ማየት እንችላለን እና የትኛው ነው ትኩረት ሰጥቶ በውጭ ሚዲያዎች ያው ሀገራት የራሳቸውን ጥቅም ለማስከበር ሲሉ ተላላኪ መንግስት እንዲኖር፣ አሻንጉሊት መንግስት እንዲኖር ካላቸው ፍላጎት አንጻር አንድን ወገንተኛ የሆነ የአንድን ወገን ብቻ ስቶሪ አጉልቶ የሚያሳይ አቋም የሚያንጸባርቅ አቋም እንደያዙ ብናቅም ግን የኛ ራሳችን የኛ መንግስት የኢትዮጵያ መንግስት ሚዲያውን ጨምሮ እነዛን ነገሮች በምን ያህል መልኩ ለውጭው ሚዲያ ተደራሽ አድርጓል፣ ኮሚኒኬት አድርጓል። እነዚህ ሀገራት ይህንን አቋም ከመያዛቸው በፊት ኢን አድቫንስ ፕሮአክቲቭሊ አስተዋውቋል፣ ችግሮች እንደተፈጠሩ አሳይቷል ብለን ብንጠይቅ በመልሱ በጣም ቀላል ነው። ከቅርብ ጊዜ ወዲህ ደግሞ በተለይም ከትግራዩ ጦርነት ጋር በተያያዘም በኢትዮጵያ መንግስት ላይ ከዓለም አቀፍ ተቋማት በኩል እየደረሰ ያለው ጫና ከፍ ብሏል። መንግስትም ተቋማቱ ለሚያወጧቸው መግለጫዎች ማስተባበያዎችን ቢያወጣም ጫናው ሊቀንስ አለመቻሉን የሚያነሱ አሉ። ወቅቱ ኢትዮጵያ ምን ላይ ማተኮር እንደሚገባት የሚያመላክት ነው የሚሉት ባለሙያው ሊደረጉ የሚገባቸውን ምክር ሀሳቦች አቅርቧል። ብዙ ጊዜ የተበጣጠቁ ስራዎች ናቸው የምንሰራቸው እና ይህንን አጠናክሮ ውጭ ያለውንም ሀገር ውስጥም ያለውን የተማረውንም ክፍል ሚዲያውንም አቀናጅቶ የሚመራ የኢትዮጵያን ኢንትረስቶች፣ ፍላጎቶች አጠናክሮ የሚያስቀጥል ስራ መስራት እንዳለብን የሚያሳይ አጋጣሚ ነው። ስለዚህ አሁን የተጀመሩ ስራዎች በዛ አቅጣጫ መሄድ አለባቸው። ያንን ማድረግ ካልቻልን እንዳልኩ ሀቅ ሳይዝ ወገንተኛ የሆነ ሀሳብን በማቅረብ መረጃን በማዛባት የሚሰራን ቡድን እንደ እውነተኛ ሆኖ ኦፕሬት የሚያደርግበት ምንድን ነው ሲትዌሽን የመፈጠር ድሩ እየጨመረ ይሄዳል። ማለት በገንዘብ በጥቅም ሰዎችን ልትገዛ ትችላለህ፣ ሎቢ ልታደርግ ትችላለህ። ያንን የሚያደርግልህ በነፃ ሀገሩን ወዶ የሚያደርግልህ ብዙ ኃይል አለ፣ የተማረ ሰው ኃይል አለ በየቦታው በየፈርጁ። ስለዚህ ያንን አሰባስቦ የማስተባበር ስራን ፐብሊክ ዲፕሎማሲ ስራ የምንለውን ማለት ነው። ፐብሊክ ዲፕሎማሲ ስትል እዚህ ሰፈር ውስጥ እዚህ ግባ የሚባል ምንም እውቀትም የዲፕሎማሲ እውቀትም ሀሳብም የሌለው ሰው ዝም ብለህ እየሰበሰብክ ምትምትን የምትልበት የምታስፈነጭበት ሳይሆን እውቀትን መር ያደረገ መሰረት ያደረገ የዲፕሎማሲ ስራ የምትሰራበት ሰው በእውቀቱ የሚያገለግልበትን መንገድ መፍጠር ያስፈልጋል። በዘልማድ ካለው የዲፕሎማሲ አሰራር ወጣ ብለህ ኢንፎርማሊ ዲጂታሊ የሚሰሩ ብዙ ቦታ ብዙውን ሰው ሪች የሚያደርጉ ብዙ አይነት ፎርም ፓለተብል የሆኑ የዲፕሎማሲ ስራዎችን መስራት አለብህ። አንደኛው ቅድም እንዳልኩ ነው፣ ኢትዮጵያ ውስጥ ያሉ ዲፕሎማቶችን ሲሪየስሊ ኢንጌጅ የሚያደርጉ ስለ ኢትዮጵያ ሀገሪቷ ፖለቲካ፣ ታሪካዊ ሁኔታ፣ ስለ ፖለቲካል ኢንትረስቷ፣ ጂኦፖለቲካል ኢንትረስቷ በግልጽ ማሳየት የሚችሉ ፍላጎቶቿን፣ በትብብር የማድረግ ኢንትረስቷን፣ ተሞክሮቿንም መግለጽ የሚችሉ ያንንም ሰዎች አንደርስታንድ አድርገው በጋራ መስራት የሚችሉበትን ሁኔታ መፍጠር ያስፈልጋል ብዬ አስባለሁ። ያንን ማድረግ ካልቻልን እና ችግሮች ብቻ ሲከሰቱ ወደዚህ ወደዛ የምንል ከሆነ የሀገሪቷን ኢንትረስት አሁን ካየው በበለጠ አደጋ ላይ የሚጥሉ ብዙ ችግሮች ይፈጠራሉ ብዬ አስባለሁ።
ይህ የዋዜማ ሬዲዮ ዜና መጽሔት ነው። በኦሮሚያና በአማራ ብልጽግና ፓርቲዎች መካከል በሰሜን ሸዋ ግጭት ዙሪያ መወነጃጀሉና የቃላት ጦርነቱ ተጧጡፏል። የኦሮሚያ ጉዳይ ዘጋቢያችን ሂቃዱ ጋሳ ተከታዩ ዘገባ አለው። የኦሮሞ ነጻነት ጦር ወይም በአፋን ኦሮሞ ወቦ በኦነግ የሚመራ የግንባር ወታደራዊ ክንፍ የነበረ መሆኑ ይታወቃል። ይህ ወታደራዊ ክንፍ በሀገር ውስጥ ኦነግ ወደ ሀገር ሳይገባ በፊት በደቡቡ የሀገሪቱ ክፍልና በሚራብ ሲንቀሳቀስ እንደነበረም ይታወቃል። የኦሮሞ ነጻነት ግንባር ከኤርትራ ወደ ሀገር ሲገባ 1300 የሚሆኑ የኦሮሞ ነጻነት ጦርን ይዞ ነበር የገባው። ከነዚህ ውስጥ ስልጠና ከተሰጣቸው በኋላ የተወሰኑት የኦሮሚያ ፖሊስን ሲቀላቀሉ፣ የቀሩት ደግሞ የግል ኑሯቸውን ለመምራት ህዝቡን እንደተቀላቀሉ ሲዘገብ ነበር። ይሁንና በደቡብና በምዕራብ ኦሮሚያ ዞኖች ሲንቀሳቀሱ የነበሩ የግንባሩ ጦር የተደረገላቸውን የሰላም ጥሪ ለመቀበል ያስቀመጡት ቅድመ ሁኔታ ሳይሟላላቸው ስለቀረ በትጥቅ ትግሉ ለመቀጠል በመወሰን በትግል ሜዳ ላይ ቀርቷል። እንግዲህ ይህ ጦር ነው ኦነግ ሸኔ የሚባል ስም ተሰጥቶት በየሚዲያዎች ሲጠራ የምንሰማው። የጦሩ መሪዎች የተሰጣቸውን ይህን ስም አስመልክቶ በዚህ ስም የሚጠራ ጦር እንደሌለና በኦነግ ሸኔ ስም በተለያዩ የኦሮሚያ ክልል ለሚደረጉ ዘግናኝ ወንጀሎች የጦሩ እጅ እንደሌለበት በአጽንኦት ይናገራሉ። በንጹሐን ዜጎች ላይ የሚደረገውን ጭፍጨፋ የመንግስት ልክ የሚኮንኑት የጦሩ መሪዎች ከቅርብ ጊዜ ወዲህ በምዕራብ ወለጋ ዞን ጉልሶ ወረዳና በሆሮ ጉዱሩ ወለጋ በንጹሐን ዜጎች ላይ የተወሰዱ ዘግናኝ ወንጀሎች ለፖለቲካ ትርፍ ብቻ የጦሩን ስም ለማጥፋት በተደራጀ መልኩ የሚደረጉ እርምጃዎች ናቸው ይላሉ የኦሮሞ ነጻነት ጦር መሪዎቹ። በተጨማሪ በምዕራብ ኦሮሚያ በጃልመሮ ከሚመራው የኦሮሞ ነጻነት ጦር ውጪ የታጠቀ ቡድን እንዳለና ይህ የታጠቀ አካል የራሱ መሪና ተልእኮ አንግቦ የሚንቀሳቀስ ነው ይላሉ የኦሮሞ ነጻነት ጦር መሪዎች። በኦነግ ሸኔ ስም በኦሮሞ ነጻነት ጦር ላይ የሚቀርበው ውንጀላ በተለይ ቅርብ ጊዜ በሆሮ ጉድሩ ወለጋ ለተከሰተው ጭፍጨፋ ሆን ተብሎ በዚህ የታጠቀ ቡድን መደረጉን በመግለጽ ለተፈጸመው ወንጀል ተጠያቂነት ወደ ኦሮሚያ ብልጽግና ጣታቸውን የሚቀስሩ ብዙ ናቸው። በተለይ ከቅርብ ጊዜ ወዲህ በምዕራብ ኦሮሚያ ዞኖች በንጹሐን የአማርኛ ተናጋሪ ገበሬዎች ላይ ለሚፈጸመው ወንጀል ተጠያቂ የሚደረጉት ከኦሮሞ ነጻነት ጦር ውጪ የሚንቀሳቀሱና ምናልባትም ከመንግስት አካላት ጋር ግንኙነት አላቸው ተብሎ የሚታሙ የታጠቁ ቡድኖች ናቸው። የእነዚህ ቡድኖች መሪዎች የመንግስትን የሰላም ጥሪ ተቀብሎ ከገቡ በኋላ እንደገና ተመልሶ ወደ ትግል ሜዳ የገቡና የተንቀሳቀሱ የሚገኙ መሆናቸውም ይነገራል። ሰሞኑን በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን በተፈጠረው ግጭት የኦሮሚያ ብልጽግናና የአማራ አቻው አንዱ በሌላው ላይ እምብዛም ባልተለመደ መልኩ መግለጫ ወጥቷል። የኦሮሚያ ብልጽግና ለተፈጠረው ግጭት የአማራ ክልል ልዩ ኃይልንና በአማራ ብልጽግና ውስጥ የመሸጉ ጽንፈኞችን ይከሳል። የአካባቢው የህዝብ ተወካዮችን ጨምሮ ግጭቱ ብሔርንና ሃይማኖትን መሰረት በማድረግ የተፈጸመ ነውም ብለዋል። ይህ አይነቱ ውንጀላ አግባብ አይደለም የሚለው የአማራ ብልጽግና ፓርቲ የአማራና የኦሮሞ ህዝብ አንድ ነው በማለት ባወጣው መግለጫ የኦሮሚያ ብልጽግና ፓርቲ መግለጫ የምናስተዳድረውን ህዝብ የማይመጥን በማለት ገልጾታል። ፓርቲው በዚህ መግለጫው በኦሮሞ ብሔረሰብ ዞን የኦነግ ሸኔ እንቅስቃሴ የለም የተባለውን ጉዳይ ከዞኑ የብልጽግና ፓርቲ ጋር በተደጋጋሚ የገመገሙት ጉዳይ መሆኑንና አካባቢው የኦነግ ሸኔ እንቅስቃሴ የሚጫነው መሆኑን ይናገራል። ይሁንና የኦሮሚያ ብልጽግና ኦነግ ሸኔ በዞኑ ሳይኖር የክልሉ መንግስት ታጣቂዎች ሰላማዊና ያልተጠቁትን ዜጎች በኦነግ ሸኔ ስም መጨፍጨፍ ተቀባይነት የለውም ብለዋል። የኦሮሚያ ብልጽግና ፓርቲ ሁኔታውን በቅርበት እየተከታተልኩት ነው በማለት ያልታጠቀውን ህዝብ የገደሉ የሰላም ሰባኪ ሽማግሌዎችን የፈጁ ቤቶችን በማቃጠል ሴቶችንና ህፃናትን ለችግር ያጋለጡትንና ለህክምና ሆስፒታል የተገኙትን ቁስለኞች በመግደል በወሎ ኦሮሞ ላይ የጦር ወንጀል የፈጸሙት ለህግ እንዲቀርቡ ጠይቋል። በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ ጥቃት ሲደርስ የኦነግ ሸኔንና የጁንታን ስም በማንሳት መግለጫ የሚሰጠው የኦሮሚያ ብልጽግና የኦሮሞ ብሔረሰብ ላይ በአማራ ክልል የደረሰውን ጥቃት ግን በክልሉ መንግስት ኃይልና በክልሉ ገዢ ፓርቲ ውስጥ በተሸሸጉ ጽንፈኞች የተፈጸመ ነው በማለት በኦነግ ሸኔ ነው የተባለውን አጣጥሎታል። የሁለቱም ክልል ፓርቲዎች የአንድ ፓርቲ አባልና በየክልሎቻቸው የሚኖሩትን የዜጎች ሰላም የመጠበቅ ኃላፊነት እንዳለባቸውና የዜጎች ሰላም በርካሽ ፖለቲካ ትርፍ መዘንጋት የሌለበት ጉዳይ መሆኑን መረዳት አለባቸው በማለት በቁጭት የሚናገሩ ብዙ ናቸው።